ኮሚሽኑ መንግስትና ህዝብ የጣሉበትን ኃላፊነት በመወጣት የዜጎችን ደህንነት በማረጋገጥ ሰላምና ጸጥታ እንዲሰፍን ከሌሎች አካላት ጋር ተባብሮ ህግን የማስከበሩን ተግባር እየተወጣ ይገኛል። ኮሚሽኑ መደበኛ የወንጀል መከላከል ስራን ከማስቀጠልን በተጓዳኝ በሀገራችን ተከስቶ ከፍተኛ ጉዳት እያስከተለ የሚገኘውን የኮሮና ቫይረስን ለመከላከል የተቋም አባላት ከቫይረሱ እንዳይጋለጡና ራሳቸውን እንዲጠብቁ በማድረግ ቫይረሱን ለመከላከል በሀገር አቀፍ ደረጃ የወጣውን የአስቸኳይ ጊዜዎች በማስተግበር ላይም ይገኛል። ኮሚሽኑ ቫይረሱን እየተከላከለ የዜጎችን ደህንነት እንዲጠበቅ እየተጋ ተቋማዊ የለውጥ ስራዎችን በመተግበር ተቋሙን ወደ ላቀ ደረጃ የሚያሸጋግሩ ተግባራትንም እየተከናወኑ እንደሚገኝም ተጠቅሷል። በኮሚሽናችን የነበሩ በስራ ሂደት በቂ ጥናት ተደርጎባቸው ችግሮች ተለይተዋል። በዚህ መሰረት በሰው ኃይል ልማት፣ በመዋቅር፣ በአደረጃጀት፣ በአሰራር፣ በሎጂስቲክ፣ በቴክኖሎጂ ከሌሎች ባለድርሻ ጋራት ስለሚኖረን ግንኙነት በአግባቡ ተለይቷል። ችግሩን ለመፍታት ከአንድ ዓመት እስከ ሶስት ዓመት እቅድ ተዘጋጅቶ ወደ ስራም ተገብቷል። ሎጂስቲክ በተመለከተ በሰራዊት ውስጥ ከፍተኛ ችግር ከመኖሩ አንጻር አሁን በጀመርነው ስራ ከ415 ያላነሰ ተሽከርካሪ በማስገባት ላይ እንገኛለን።